بسم الله وولد ومنفس قدوس أهدو أملاك أمين كبرى باتاتشن كموس ملاك مرتا بابر الزهري يدبراتشن أستداداري كبرى باتاتشن ملاك جنت كسيس كاساهم مامو يدبر جنت باعتا لماريام بيتا كريستيان أستداداري أين تكزيابير كانات ونموش دياقونات የእግዚአብሔር ልጆች እንደምን አደራችሁ? ምህረቱን ከኛ ላራቀ አምላካችን አባታችን እግዚአብሔር ምስጋና ይድረሰ። የማምላክ የወላዲት አምላክ ምልጃና ጸሎት አይለየ። እንኳን አደረሳችሁ። እንዴት ነው ባህ? እየተበላ ነው በደም? እሺ ጥሩ ነው። እንግዲህ ቤተክርስቲያን አውጃ ፈቅዳ ደስ ይበላችሁ ክርስቶስ ተነስቷል ደስ ይበላችሁ ዘምሩ ደስ ይበላችሁ አመስግኑ ደስ ይበላችሁ ትንሳኤውን እየዞራችሁ አውጁ ተጠያየቁ ብላ ፈቃድ ሰጣናለችና ሳንደክም ሳንሰለች እንደጾም ነው እንደጸለይ ነው ሁሉ ሳንደክም ሳንሰለች እንኳን አደረሳችሁ ይያልን እንድንከረም አምላካችን ይርዳል እንደ እግዚአብሔር ቅዱስ ፈቃድ ዛሬ በተነበበው ወንጌል ላይ ተነስተን የምንነጋገርበት የትምህርታችን ርዕስ ሁላችሁም አብራችሁኝ እንድትሉ ፈልጋለሁ የተጠገነ ፍቅር እንግዲህ ዛሬ እዚህ ወንጌል ላይ የምናየው ተሰብሮ የተጠገነ ፍቅር የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 21 ከራንድ ጀምሮ እንግዲህ እዚህ ቦታ ላይ እዚህ ምዕራፍ ላይ አራት ነገሮች በአበይት ሆነው ይታያሉ ተስፋ መቁረጥ እና የእምነት መጉደል አንድ ወደ ቀደመ ግብር መመለስ ሁለት የተጠገነ ፍቅር ሶስት ፍርሃት እና መሸማቀቅ አራት እዚህ ቦታ ላይ በመጀመሪያ የምናገኘው ሰው አባታችን ቅዱስ ጴጥሮስ አባታችን ቅዱስ ጴጥሮስ የሉቃስ ወንጌል ምዕራፍ 5 ቁጥር 10 ላይ አንድ ትእዛዝ ተሰጥቶት ነበር እንዲህ ይላል ኢየሱስም ስምዖን አትፍራ ስምዖን ምን አትበል አትፍራ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለ። ታንኳዎቹም ወደ ምድር አድርሰው ሁሉን ትተው ተከተሉት። ስምዖን የተባለው ጴጥሮስ የቀደመ ሥራው ምን ማጥመድ ነው? አሳ ማጥመድ ነው። አትፍራ ብሎ ፈርቶ ነበር። ከዚህ ከአሳ ማጥመድ ሥራ ተገላ ወጥቼ ይሄንን ትቼ አህያዬን መርከቤን ታንኳዬን ትቼ ምን ሆናለሁ ብሎ ሲጨነቅ አትፍራ ከዚህ በኋላ አሳ ሳይሆን ምን ታጠምዳለህ ሰው ከዛ ሁሉን ትቶ ምን አለ ተከተለ ከዛ በኋላ ኢየሱስ ክርስቶስ ሊሰቀል ሲል ስለመሰቀሉ ሲነግራቸው ሁሉም ዝም ጸጥ ሲሉ ጴጥሮስ ጌታ ሆይ ይሄ ባንተ አይደረግ መሆን የለበትም መሞት እንኳን ካለብን ከኛ መካከል እኔ ልሙት ያንተን ሞት እኔ ልሰደው እንጂ ይቀራል ጴጥሮስ የሰውን እንጂ የእግዚአብሔርን አታስብምና ተዋትናገር ዝም በላለ ጴጥሮስ ግን ዝም ማለት ስላልቻለ ሌሎቹ እንኳን መሞት ባይፈልጉ እኔ ሞትልሃለሁ ሌሎቹ ቢሸሹ እኔ አልሸሽም ሌሎቹ ቢክዱ እኔ አልክድም ተው በዚህ ሌሊት ሁላችሁም በኔ ምክንያት ትሰነካከላላችሁ አሁንም አልሰማም ማለት ተው ሌሎቹ ቢሄዱ እንኳን እኔ አልሄድም ማለት ከሁሉ አስቀድሞ የሄደው ግን ማን ነው እሱ ከሁሉ አስቀድሞ ግን የፈራው ማን ነው እሱ ከሁሉ አስቀድመው ሌሎቹ ፈርተው ሲበተኑ እሱ ግን
መፍራትና መሸሽ ብቻ ሳይሆን አላውቀውም ብሎ ከአንዴ ስንቴ ካለ ክርስቶስ ግን መጠገኛውን ያውቃልና ከፈተናው ጋር መውጫውን ማዘጋጀት ይችላልና ዶሮ ሳይጮ ሶስቴ ተከደኛለ ልክ ከደ ስትጨርስ ምን ይጮሃል ዶሮ ጮኸ ክርስቶስ ተወሰደ ጴጥሮስ ወጥቶ አለቀሰ አርብ መጣ ክርስቶስ ተሰቀለ ወደ መቃብር ወረደ ቅዳሜ መጣ ክርስቶስ መቃብር ቆየ ሌሊት መጣ ተነሳ አየነው ተነሳሉት መቃብር ሄደ አላገኘው ተመለሰ አይሁድን ፈራ በሩን ዘጋ በተዘጋ በር ገብቶ ሰላም ለእናንተ ይሁን አለ ገሊላ እንገናኛላችሁ እነሱ ገሊላ ተተው ወደ መቃብር ሄዱ አሁን ሲተላለፉ ምን ሲሉ የክርስቶስ ነገር አበቃለት ብሎ ማሰብ ጀመረ ጴጥሮስ እምነቱ ምን ማለት ጀመረ መጉደል ትካዜ ውስጥ ገባ መዝሙር 54 ቁጥር 12 ላይ ትካዜህን በእግዚአብሔር ላይ ጣለው እርሱ ይደግፋል ሰው ትካዜ ሲገባው መጀመሪያ መስጠት ያለበት ትካዜውን አሳልፎ መንገር ያለበት ጭንቀቱን ማዋየት ያለበት ለማን ነው ለእግዚአብሔር ነው ከዛ በኋላ ነው ሰውኛ መፍትሄ የሚፈልገው ምክንያቱም ጭንቀት አንዴ ገብቶ ትዳር ከመሰረተኛ ውስጥ አይፋታ በጣም አይፈታም እንደ ነገረኛ ጠበቃ ይዞ ነው የሚጓዘው በቦርሳው ማን ጭንቀት ብዙዎቹን እኮ ለገመድ ዳርጓቸዋል አይደል ተጨንቀው የማይነጋ የማይልፍ የማይነጋ የማይለወጥ መስሏቸው ስለከበዳቸው ብቻ ገመድ አያዩ ገመድ አዘጋጅተው ገመድ ውስጥ ገብተው ሞተዋል መርዝ በጥብጠው ጠጥተዋል ገደል ውስጥ ጨምረዋል ለራሳቸው ሰው ውስጥ ጭንቀት ከተጸነሰ ፍጻሜው ጥሩ ስለማይሆን ከጨነቃችሁ ለብቻችሁ አታብሰልስሉ ማካፈያ ቦታዎች አሉ ምን ማካፈያ ጭንቀት ሀሳብ ማካፈያ ያለ ጭንቀት የመኖር ምስጢር የሚል መጽሐፍ ላይ አንድ ወንድማችን የጻፈው መጽሐፍ ላይ ልጁ በጣም የባለጸጋ በጣም ውብ የሆነች ሴት ባልንጀራው አድርጎ ጋብቻ አሰቡ ልጅቷ ከሱ በላይ ትወደዋለች ልብ በሉ ነገር ግን አንድ ቀን ቁጭ ብሎ ምን አሰበ ከኔ በላይ ባለጸጋ ከኔ በላይ ውብ ቢመጣ እኮ በአንድ ሌሊት ጥላኝ ትሄዳለች እኔን ትታ ሰው ታገባለች ሌላ ስለዚህ ይሄንን አይኔ እያየ ሌላ ሰው ከሚያገባት ሌላ ሰው ከሚወስዳት አገሩን ጥዬ ብጠፋስ ብሎ ሊጠፋ ወሰነ አባትየው ግን ያውቅ በጣም ተረዳው ልጄ ምን ሆነሃል ምንም አለው ያወጣል ያወርዳል መጨረሻ እንዳለው ጨርቁን ጠቅልሎ አገሩን ጥሎ ሊሄድ ሲል አባትየው ደብዳቤ ጽፎ ሻንጣ ውስጥ ከተተለት ብለ አባቱ ቀራላሎ አልታገሎ እሷ ብትሄድ ሌላ ይመጣል አላለ መፍትሄ መስጠት መጫን ትልቅ ጥበብ ነው ሻንጣ ውስጥ ወረቀት ከተተና አላለ ሄደ ተጓዘ ካሰበበት ደረሰ ልብሱን አውጥቶ ሲከፍት ሻንጣውን ከፍቶ ልብሱን ሊያወጣ ሲል ወረቀት አገኘ ሲያዩ ልጄ አገሩን ቀየርክ እንጂ ጭንቀቱን ጥለዋል ይልክማ አሁን የቀየረው ምንድን ነው አገር እንጂ ጭንቀቱን ጥሎታል ሰው መጀመሪያ ወደ እግዚአብሔር ትካዜውን ይዞ ከሄደ አራግፎት ነው የሚመለሰው ለዚህ ነው መጽሐፍ ቅዱስ በእንባ እንመጣለን በደስታ እንመለሳለን ያለው ወደ እግዚአብሔር መጥቶ ያፈረ ማንም የለም ስለዚህ ጴጥሮስ ጭንቀቱ አደገና ክርስቶስ ከዚህ በኋላ አይመጣ ሞቷል እኔም ከጆ አለው ቢነሳና ቢመጣ እንኳን
አላውቀውም ስላልኩኝ ይቅር ሊለኝ ስለማይችል ብሎ ደመደመና እንዲህ አለ። በአንድነት ነበሩ ሁሉ። ስሞን ጴጥሮስም ሊሄድ ነው አላቸው። ወዴት አሉት? አሳ ላጠምድ እሄዳለሁ አላቸው። ጭንቀቱ ፍርሃት፣ ፍርሃቱ ደግሞ የቀድሞ ስራውን አስተዋወሰውና ወደ ቀድሞ ህይወቱ ተመለሰ። ሁሉን ትቶ የተከተለው ሁሉን ንቆ የተከተለው ክርስቶስን ያመነው ክርስቶስን ተስፋ ያደረገው ወደ ቀደመ ህይወቱ ተመለሰ። ጴጥሮስ ማንም ያውቀዋል፣ እንኳን መረብ ዘርግቶ በእጁ ያጠምዳል። በጣም ልምድ ያለው አጥማጅ ነው። ሙሉ ሌሊት ግን የሚያቃትን የገሊላ ባህር ቢያስሳት አንዲት ትንሽ አሳ እንኳን መያዝ አልቻለም። ምክንያቱም ክርስቶስ ምን ብሎት ነበረ? ከእንግዲህ በኋላ ያለ እኔ ምንም ማድረግ አትችሉም ብሎት ነበር። ቢሞክር ቢታገል ሊነጋጋ ሲል ክርስቶስ መጣ። ሲመጣ ልጆች የሚበላ አላችኋ? አቤት ማስተማር ሲችልበት እንደደረሰ እኮ ስለሚያውቅ ስትደክሙ አላችሁ አይደለ? ተው እያልኳችሁ ማለት ይችላል። ግን ልጆች አንዳችን ይበላላችኋል። አይ እንኳን አንተን የምናበላ እኛም ሙሉ ሌሊት ደክመን ምንም አልያዝንም። እንግዲያውስ መረባችሁን በቀኝ ጣሉታል። ይሄ ብዙ ትርጓሜ አለ። አሁን ከሰዓታችን አኳያ እንሰበስበዋል። መረባችሁን በቀኝ ጣሉት አላቸው። ስለ ቃል እንጣለው እንጂ ሌሊቱ ሙሉ አስሰን ምንም አለ። ሲጥሉት ስቦ ማውጣት እስኪያቀታቸው ትልልቅ አሳ መረቡን ሞላው። የእግዚአብሔር ስም የተመሰገነ። መያዝም ማትረፍም ማግኘትም የምንችለው እሱ ባዘዘን መንገድ ስንሄድ ብቻ። ስለ ቃሉ ጣሉት፣ መረቡ እስኪቀደድ ድረስ ስበው ጎትተው አወጡ። አሁን እናበላ እንችላለን ብለው ከያዙት አሳ ላይ ሊያበሉ ሲያመጡ እዛ ደግሞ የባዶ ሜዳ ላይ የተዘጋጀ የተሰናዳ አገኙ። በሉት ከያዛችሁት ላይ አምጧልና ጨምረው አብረው በሉ። አሁን ወደ ማዕዱ ሲሄዱ ግን ጌታን ይወደው የነበረው ደቀ መዝሙር ለጴጥሮስ ጠጋ ብሎ ጌታ እኮ ነው አለ። ጴጥሮስ ያን ጊዜ ሁሉ ነገር አእምሮ ተዘግቶ በሐሳብ ናውዞ ስለነበረ ማን እንደሆነ እንኳን አላየም። ልክ ሲነገረው ግን ራቁቱን ስለነበረ ሌሎቹ ደቀ መዛሙርት ወደ ጌታ ሲሄዱ እሱ ራሱን ወደ ውሃ ውስጥ አለና ሊጠፋ ፈለገ። ምክንያቱስ የካደው ክደት፣ የተሳሳተው ስህተት፣ ያጠፋው ጥፋት እንባውን አላስታወስም፣ ስህተቱን አስታውሶ ያን ጊዜ ክርስቶስ ከሁሉ መርጦ ጠራና ይህን ጠየቀ። የዮና ልጅ ስምዖን ወይ ከነዚህ ይልቅ ትወደኛለህን አለ። በፊት አትናገር ዝም በል ሲለው እኔ ሞታለሁ እኔ ይሰቀላለሁ እኔ አልክድም ብሎ መናገር አላቆመም ነበር። አሁን ግን እንዲህ አለ፣ አሁን ጌታ ወይ እንድወድህ አንተ ታውቃለህ። አሁን አይተኸኛል፣ ተናግሬ የማልፈጽም ደካማ መሆኔን አውቀሃል። ደካማ ነኝ እንጂ ፍቅሩ አለኝ። አንተም ታውቃለህ እንደምወድህ አንተም ታውቃለህ። ያኔም ልሰቀል፣ እኔ ልገረፍ፣ እኔ ልታሰር ያልኩት ምን ስላልኩኝ ነው አለ። ስለምወድ ነው አለ። ጌታ ግልገሎቼን አሰማህ አለ። ሁለተኛ ጊዜም ትወደኛለህን አለ። እንድወድህ አንተ ታውቃለህ አለ። ጠቦቶቼን ጠብቃል። ሶስተኛ ሲጠይቀው ግን ጴጥሮስ መራድ ጀመር። ምክንያቱም ስንቴ ነው የከዳው? ሶስቴ። ያንን ክህደት በፍቅር ለመመለስ የተሰበረውን ፍቅር
ሊጠግነው ክርስቶስ ለሶስተኛ ጊዜ ተወደኛለ ሲለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ እኔ መናገር አለብኝ አንተ ሁሉን ታውቃለህ እንድወድህ አንተ ታውቃለህ የኔን ነገር አንተ ታውቃለህ ማንነቴን ታውቃለህ እባክህ ጌታ ሆይ ታውቅ የለ ወይ ሲለው በጎቼ አብቃጭ በጎቼ አሰማራጭ በጎቼ እንዳይጨነቁ ወደ ራፍ ታውጣቸው ለምን ጴጥሮስን መረጠ የተሰበረውን ፍቅር ለመጠንቅ ከዚ የወንጌል ቃል ውስጥ ምን ወደ ቤት ይዘልኝ በተለይ ብዙ ልጆች አላችሁ ሶስትም አራትም ሁለትም አንድም ልጆች ያላችሁ ወንድም ያላችሁ እህት ያላችሁ ትዳር ያላችሁ ሰዎች ምን ይዛችሁ ትሄዱ? ፍቅር እና አጥንት ከተሰበረ በኋላ ሲጠገን ከቀድሞ ይበልጣል እንጂ ምን አይልም አያንስም። ስለዚህ ወደ ቤት ይዛችሁ እንድትሄዱ እግዚአብሔር የሚፈልገው ተስፋ የቆረጣችሁበትን ሰው የረገምነውን ሰው የጠላነውን ሰው የናቅነውን ሰው ዛሬ እንድንፈልገው ቤት ውስጥ አራት ልጆች ኖሮ ሶስቱ ጥሩ ቢሆንና አንዷ ወይም አንዱ የተበላሸች ቢሆኑ መፍማናገር መውደድ መቀረብ ማዳን ያለባችሁ የትኛው ነው? እኛ ግን ምንድነው እናረጋ? ስራ ለያዘው ኑሮ ለተቃናለት ለተስተካከለለት ምን እንላለን? ወላጆች አንዳንዴ ጉቦኛ እስኪመስሉ ድረስ ወዳለው ነው የምታሸረግዱት። የተበላሸውን ዞር ብለን አናየው። ኢየሱስ ክርስቶስ ግን ከ12ቱ ወይም ይሁዳ ተጠን ከ11ቱ ውስጥ የመረጠው የትኛው ነው? የካደው በደንብ ያናገረው የትኛው ነው? የሸሸው የተጎዳው ሴት ልጅ ልትኖርና ከጋብቻ በፊት ብትወልድ ምንድነው እናረገው? ቤተሰብ ቱታሊን ከቤት አይኗን እንዳለ ወላጆች አይደለን እንዴ? ወንድም ቢበላሽ አይኑን እንዳለ ወንድም ያደለም እህት ያደለች። ዛሬ ወደ ቤት ስትሄዱ ተስፋ የተቆረጠበትን ሰው ፈልጉት። የተሰበረ ፍቅር ካለ ዛሬ ጠግሙ። አንዳንዴ በጣም የጎዱን ሰዎች አሉ። ይቅርታ ማለት ይከብዳል። ከይቅርታ በላይ የሆነ ጥፋት ሊሰሩ ይችላል። አንድ እውነት ግን ልንገራችሁ፣ ይቅርታ የምናደርገው ሰዎቹ ይቅርታ ስለሚገባቸው ብቻ ሳይሆን እኛ ሰላም ለማግኘት ስንል ምን ማለት አለብን? ይቅር ማለት አለብን። አንድ አባት ምን ብለዋል? ቂም ይዞ መኖር ማለት አንድ ሰው ቤታችን ውስጥ ኪራይ ሳይከፍል እንዲኖር መፍቀድ ነው። ውስጥ ገብቶ ሰው እየኖረ ቂም ያዝንበት ሰው ሰላም ከፈጠረን ግን ያ ሰው ምን ይሁን ምን አናስተውልም። ስለዚህ አደራ የምትላችሁ ቤተክርስቲያን የተሰበረ ፍቅር ዛሬ እንጠግ፣ የደከመ ሰው ዛሬ እናበርታ፣ ተስፋ የተቆረጠበትን ሰው ዛሬ እንፈልገው። እህት ሊሆን ይችላል፣ ወንድም ሊሆን ይችላል፣ እናት ልትሆን ትችላለች፣ አባት ልትሆን ሊሆን ይችላል። ማንም ይሁን ማን የአዳም ዘርስ ከሆነ ድረስ ዋጋ የላችሁም ያላችሁን ሰዎች ዛሬ ሄደን ዋጋ እንስጣቸው። አትረባም ያላችሁን ሰዎች እንደሚረቡን እንሂድና ንገራቸው። አይዞ ፈተና ነው። ጴጥሮስ እንኳን ክዶ ክርስቶስ እንደገና ጠርቶ ወድሃለሁ ስላለ የመንግስተ ሰማያትን መክፈቻ ምኑን ሰጠ? ቁልፉን ሰጠ። ለካዶ ለሸሸው ራቁቱን ለሆነ ክርስቶስ ወደ እሱ እየመጣ እሱ ወደ ባህር ውስጥ ራሱን ለጣለው ገብቶ አውጥቶ አብልቶ አጠጥቶ አስቀምጦ መውደዱን አረጋግጦ ይቅርብ ይያለው እንኳን አላለውም ብሎታል እንዴ? አላለውም። ይቅርታ ጠይቀኝ ብሎታል አላለውም። ማታ የዛሉለት ማታ የካደለት ማታ ያለቀሰውን ለቅሶ አይተውለት። አሁን ሰዎቹ ብንጠይቃቸው ከኛ የተለያዩትም ሰዎች እንደተለያዩን አልቀሰዋል።
ብቻቸውን ፈልገውና ይሄኔ እየታገሉ ነው ወደኛ ለመምጣት ይሄኔ ግራ እየተጋቡ ነው ወደ ቀደመ ህይወታቸው ተው ከሱስ አውጥተናቸው ወደ ሱስ የተመለሱ ሰዎች ነው ድጋሚ እንሄድላቸው ይቅር ብለናቸው እንደገና ጥፋት ሰርተው የተጣሉ ሰዎች ነው ድጋሚ እንሄድላቸው የተሰበረ ፍቅር ከጠገነ እንደ ጴጥሮስ ያለ ወዳጅ ለክርስቶስ ከዛ በኋላ ልተገኝ ሊሰቅሉት እንኳን ሲወስዱት ክርስቶስ እንዲተሰቅሏል እኔን ቁልቁል ስቀሉኝ ብሎ አሰቃቀሉን እንኳን ቀየረ ከዛ በኋላ መገረፍ አልፈራ ከዛ በኋላ መታሰር አልፈራ ከዛ በኋላ መቸንከር አልፈራ ከዛ በኋላ ስለ ክርስቶስ መሞት አልፈራ ምክንያቱም የተሰበረው ፍቅር ምን ስላለ ስለተጠገነ ለዚህ አደራ አደራ የምንላችሁ ተስፋ የቆረጣችሁ ለተሰው ዛሬ ፈልጉት የተሰበረው ፍቅር የተጠገነው አምላካችን እግዚአብሔር ወደ ቀደመ ህይወታችን ከመመለስ ያድነን እጃችንን ለሱ ሰጥተን በፍቅር በጸጋ በሞገስ በክብር ከፍ ያደረገ ቤተክርስቲያናችንን ያገለግል አምላካችን እየተማጸነ ቀሪ ዘመን የሰላምና የእውነት ይሁንልን ወስብሐት ለእግዚአብሔር አሜን።